ሰላም ሰላማችሁ ብዝት ይበል ውድ ተመልካቾቼ እንኳን ወደ ዜድ ኢትዮ በሰላም መጣችሁ እያልኩኝ ዛሬ ማሳያችሁ የሰባነ ፈጣይር ነው ማለት ነው። ቪዲዮአችንን ላይክ ሰብስክራይብ ያደርጋችሁ የደውል ምልክቷን መጫን አትዘንጉ ማለት ነው። ለቤተሰቦቻችሁ ደግሞ ሼር አድርጉ ለምትወዳቸው ጓደኞቻችሁ። እንግዲህ ይሄው አንድ ኮብ በምታዩት ኮብ እንግዲህ አንድ ኮብ ነው። ይሄ በዚህ ወተት አረጋለሁ ማለት ነው። በመቀጠል ይሄ ኮቡ አንድ ኮብ ነው ማለት ነው። ላው ላይ የተጻፈበታል አንድ ኮብ ነው የሚለው። በመቀጠል የማረገው ስኳር ነው። ስኳር ደግሞ አንድ ሁለተኛ የሚሆን ወይም ግማሽ ኮብ የሚባለው ማለት ነው። ወይም አንድ ሲኒ ማለት ይቻላል ስኳር አረጋለሁ ማለት ነው። ከዛ ዘይት ሩብ ኮብ የምትሆነው ወይም አንድ ሶስተኛ የሚባለው ሩብ ኮብ ዘይት አረጋለሁኝ። በመቀጠል በትልቁ ማንኪያ አንድ ማንኪያ እርሾ አረጋለሁኝ እንደምታዩት። አሁን ይሄንን በደንብ አዋህደዋለሁኝ። አዋህጄ እንደዚህ ለውስጥ አድርጌ መቆየት ስላለበት ነው ማለት ነው። እርሾአችን የሆነ ፍለት ማለት ስላለበት ፍለት እስከሚል ድረስ ይሄን በደንብ እንደዚህ እናዋህደውና እንከድነዋለን ማለት ነው። ይሄው እንደዚህ ከድነን ለአንድ 5 ደቂቃ ያህል ይፈላል ማለት ነው። 5 ደቂቃ ሆኗል። ይሄው ፍልት ብሏል እንደምታዩት ሊጣችን ማለት ነው። እዚህ ጋር የምታዩት ሊጥ አሁን ዱቄት እንጨምራለን። የምታዩት ዱቄት በኮብ ነው። አንድ ኮብ አድርጌያለሁ። ደግሜ ያረጋለሁኝ እያያችሁ በደንብ ሁለት አድርጌያለሁ። በጣም ልዩ ነገር ነው። 3 ኮብ ማለት ነው። 3 ኮብ ዱቄት ነው ያረኩት። አንደኛው ቁጥር 1 የሚባለው ዱቄት 3 ኮብ። ከዛ ፒኪንግ ፓውደር አንድ ማንኪያ አርጋለሁ፣ በትንሿ ማንኪያ ማለት ነው። ፒኪንግ ፓውደር እኔ እጠቀማለሁኝ ብዙ ጊዜ ሊጥ ሳቦካ ብትጠቀሙ አሪፍ ነው። ትንሽዬ ጨው እናደርጋለን። አሁን ቀጥታ ወደ ማብካቱ እንሄዳለን ማለት ነው። ሊጣችን እንደዚህ ካዋሃድ ነው በኋላ እንደዚህ በማንኪያ ነው ያዋሃድኩት። ከዛ በእጄ ገባበታለሁ ማለት ነው። እንደዚህ በደንብ ቡክት አድርገን እንትንላለን። ምክንያቱም ሊጥ ሲታሽ ማለቴ በደንብ መጠኑን አውቀን ስንሰራው ሊጣችን ያማረ ስፖንጅ የሆነ ፈጣይር ይሆንልናል ማለት ነው። እንደምታዩት ሊጤ ልልት ያለ ነው፣ ብዙም እንትን አይባልም። ምክንያቱም መጠኑን ማወቅ ግድ ይለናል ማለት ነው። አታዩትም? አሁን ይሄንን ለአንድ 40 ደቂቃ ያህል ሽፍን አድርጌ 40 ደቂቃ ይፈልጋል። ለ40 ደቂቃ እንደ አየሩ ጸባይ ማለት ነው። እንግዲህ ቀዝቃዛ ከሆነ ሊቆይም ይችላል። ከዛም ሙቀት ከሆነም ከዛም ቀድሞ ኩፍ ሊል ይችላል እና ቆየዋለን ኩፍ እስኪል። እስከዛ ድረስ እዚህ ጋር ያዘጋጀሁት ሰባነሂ ቆስጣ የሚባለው አለኝ። እዚህ ጋር እንደምታዩት ቆስጣ ነው ኢትዮጵያ የሚሉት፣ እዚህ ሰባነሂ ይሉታል። የምታዩት አዘጋጅቻለሁ ማለት ነው። አሁን ደግሞ ቀጥታ ሱሱን እናዘጋጃለን። ቲማቲም አለኝ አንድ ራስ የሚሆን፣ ስማቅ አለኝ፣ ሽንኩርት አለኝ፣ እንዲሁም ነጭ ሽንኩርት እዚህ ጋር አለኝ። እዚህ ጋር የምታዩት ቁንዶ በርበሬና ካሙን ነው እጠቀማለሁ እሱን። አሁን ወደ አሰራሩ እንሄዳለን ማለት ነው። እዚህ ጋር የምታዩት ነጭ ሽንኩርቴና ሽንኩርቴን እያበሰልኩት ነው በዘይት። ከዛ ሰባነሂን እጨምራለሁ ወይም ቆስጣ የሚባለውን ጨምሬ ማብሰል እጀምራለሁ ማለት ነው።
ለአሰራር ቀላል ነገር ግን በጣም በጣም ምርጥ ነገር ነው። ቪዲዮዬን ሰብስክራይብ ማድረግ እንዳትረሱ። ቤተሰብ ሁኑ። ሰብስክራይብ እያረጋችሁ የደውል ምልክቷን ደግሞ ተጫኑ ሰብስክራይብ ስታደርጉ። ምክንያቱም ሁልጊዜ ቪዲዮ ስለቅ የደውል ምልክቷን ከተጫናችሁ ሁልጊዜ መልእክት ይደርሳችኋል። ቅመሜን ጨምሬያለሁ እንደምታዩት። ጨውም በመጠኑ ጨምሩ። ቲማቲሜንም ጨምሬዋለሁ። ቅድምዬ ብዙ ሆኖ ያየነው ቆስጣ እንግዲህ እለም ብሏል ማለት ነው። ምክንያቱም ያው ቆስጣ እንደምታውቁት ሲበስል ይጣፋል ማለት ነው። ስሟቄን እጨምራለሁ ማለት ነው። እዚህ ጋር የምታዩትን አንድ ማጂ እጠቀማለሁ። ይሄን ምርጫ ነው። ከፈለጋችሁ ተጠቀሙ፣ ካልፈለጋችሁ አለመጠቀም ይቻላል። ሶሳችን ዝግጁ ሆኗል። እንደምታዩት በስሎልናል ማለት ነው። ጥፍት ብሎ እንስ ብሏል። አሁን ቀጥታ ወደ ሌላ ስራው እንሄዳለን። ሊጣችንም ኩፍ ብሎልናል። ይሄው እንደምታዩት በደንብ ኩፍ ብሏል። አሁን ወደ ስራ እንሄዳለን። ሊጣችን ኩፍ ብሏል። ይሄው እንደምታዩትን ሊጥ ይመስላል። አሁን ይሄንን ቀጥታ ወደ መዳመጡ እንሄዳለን። ይሄን በደንብ እንደዚህ እንዳመጣለን። እኔ እንግዲህ ክብ ስኒያ ላይ ነው መዳመጠው። ብዙ ጊዜ ሴራሚኩም ላይ መዳመጥ ይቻላል፣ እንደ ፍላጎታችሁ ነው እሱ። ላይክ ያረጋችሁ ላይክ እንዳትረሱ ማለት ነው። ሀሳብ አስተያየታችሁን ስጡ። አሁን ይሄንን እንደምታዩት በክብ በክቡ ለዚህ እቆርጠዋለሁ ማለት ነው። የምታዩትን ይቅርታ ነው። በክብ በክቡ እንደዚህ እንቆርጠዋለን። እንደዚህ ክብ ባለ ከፍ ያለ እቃ ስፈልግ ነው ትንሽ የዘገየውባችሁ። አሁን ይሄንን እንደዚህ ክብ አድርገን ከቆረጥ ነው በኋላ ይሄን እናነሳዋለን። እንደዚህ ከቆረጥ ነው በኋላ እናነሳና አሁን ቀጥታ ሶሳችንን ሰባናሃችንን እናረጋለን። እዚህ በክብ ቆረጥ ነው ላይ ማለት ነው። እንዳለ እናረግና ከዛ እንጠቀልላለን ማለት ነው። በጣም በተለይ በዚህ በአረቡ በጣም የሚወዱት ፈጣይር ነው። ስሩና ቅመሱት፣ በጣም ይጣፍጣል። አሁን እንደዚህ እንደምታዩት አድርገን አያችሁት፣ እንደዚህ እንጠቀልላለን ማለት ነው። እንደምታዩት ነች። በጣም 3 ማዕዘን ነች። በጣም ሞዴሏ ራሱ ልዩ ነው። ጠቅልለን ጨርሰናል። አሁን ቀጥታ ይሄንን እንቁላል እንቀባዋለን ማለት ነው። እንቁላል በደንብ ከቀባ ነው በኋላ ወደ ሌላው ስራ እንሄዳለን። ሰብስክራይቡ እንዳይረሳ፣ ሰብስክራይብ እያረጋችሁ ማለት ነው። ውድ ተመልካቾች ቤተሰብ ሁኑ። ወደፊት ገና ብዙ አብረን እንሰራለን። ብዙ ነገሮች ይዤ እመጣለሁ። ሀሳብ አስተያየታችሁንም ስጡኝ ማለት ነው። ሰሊጥ እናረግበታለን። ከላይ የምታዩትን ሰሊጥ እንነሰንስበታለን። ሼርም እያረጋችሁ
ከዛ ጥቁር አዝሙድ የሚባለውንም እናረጋለን። አሁን ቀጥታ ፈርን ውስጥ 25 ደቂቃ አስገብተን ይኸው አውጥተነዋል ማለት ነው። የምታዩትን የሚያምር አይነት ሆኗል። ውስጡንም እንደምታዩት ልዩ ነው። እናመሰግናለን። ላይክ ሼር እያረጋችሁ ባይ ባይ።